እግዚአብሔር ቃል ሲናገር በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 2 እንዲህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። የእግዚአብሔር መንፈስ በውሃ ላይ አለ፣ በውሃም እግዚአብሔር ይሰራል። በሁለተኛ ነገስት ምዕራፍ 5 ላይ ያለው የአሶራዊ ወታደር ከለምጹ እንደተፈወሰ የእግዚአብሔር ቃል እንዲህ ይለናል። የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ፣ ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆነ፣ ንጹህም ሆነ ይላል። አሁንም እግዚአብሔር አምላክ በውሃ ላይ መንፈሱ አለና ከተለያየ ጥያቄያችሁ ልትነጹ ይህንን የፈውስ የነጻ መውጣት የተአምራት ልዩ ጊዜ ተዘጋጀ። በዚህ ዕለት የምንወደ እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። ከዘማሪ ቴዲ እና ከዘማሪ ኤፍሬም ጋር እግዚአብሔር አምላክን በአምልኮ ከፍ ከፍ እናደርጋለን። የያሽ ውሃ የተዘጋ በር፣ ንግድሽ የከሰረ ባዶሽን የቀረሽ ከሆነ ሄደሽ በዚህ ውሃ ትረጫለሽ። የተዘጋውን በር፣ የድግምቱን ኃይል፣ የመተቱን ጉልበት እግዚአብሔር በዚህ በተቀባ ውሃ ያፈርሰዋል። ምንጊዜ ማይረሳው ልቤ ለኔ ያረገ ዝታይነት ዝታይ በእድሜ ልጅነት ባለቤቴ ለ18 ዓመት በቶንሲል ትታመም ነበረች። ልጄም ደግሞ እንዲሁ በጨጓራ ትታመም ነበረች እና አንዳንድ ቦታ ወስደናል፣ ግን ብዙ ልትፈወስም አልቻለችም። መጣው ውሃውን ይዤ ወደ ቤተ ሄድኩኝ ማለት ነው። እንደ ሄድኩኝ ውሃውን ሰጥታቸው ውሃ ከጠጡ በኋላ በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም አንድ ጋ ጨጓራም ቶንሲልም አንድ ጋ የሁለቱም አንድ ጋ ተጠርጎ ከህይወታቸው ላይ ወጣ ማለት ነው። ልጄ 3 ዓመት ያህል መንቀሳቀስ የሚባል ነገር አያቅም። አምላኬ ይረዳኛል ብዬ አመንኩና ወደዚች ስፍራ መጣ። እኔ ስራሜት አለብሳለሁ ብዬ ልብስ ገዝቼው አስቀምጨው ነበር ትዤ መጣሁ። የእግዚአብሔር ሰው እዚህ ሆኖ ያንን ውሃ በጆቅ አንስቶ እየረጨ ያለ እየዘለልኩ ያንን ቦዲ በውሃው ትክክለኛ በትዩ እያሳየው እያፈስኩ እየወሰድኩ ከረሰረሰ በኋላ መልሼ ወሰድኩና ወደ ቦታው መልሼ ለባለቤቴ ልብስ እስከ 3 ቀን ድረስ ከከላዩ እንዳታወልቂ አልኩና ድንገት ወደ ክፍለ ሀገር በነጋታው ሄድኩት። በ3ኛው ቀን ደወሉኛ። ስሙ ታምር ነበረ። ታምር መራመድ ማውራት ጀምረዋል አሉ። ነሐሴ 6 ዕለተ ሐሙስ ከማለዳው አንስቶ ሙሉ ቀን በአዲስ አበባ የአድራሻ ለውጥ አድርገናል። አድራሻችን ሳሪሳፖ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። ሁላችሁም ወደዚህ በመምጣት የዚህ ድንቅ በረከት ተካፋይ እንድትሆኑ ጋበዝናችሁ።